የስሙ ትርጓሜ ማን እንደ እግዚአብሔር ነው። የሰውን ወደ አምላክ ያምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። የስሙ ትርጓሜ ማን እንደ እግዚአብሔር ነው። የሰውን ወደ አምላክ ያምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። ከጉርጓድ ተጥሎ ፍጹም ከሚያስፈራ የተራቡ አናብስት ዳኔልን ያዳንከው እኛንም ተራዳን ችላ አትበለን። ሳይጣን በተንኮሉ ወጥመድ ሳይጥለን። የስሙ ትርጓሜ ማን እንደ እግዚአብሔር ነው። የሰውን ወደ አምላክ ያምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። የክፉ ሰው ስራው ክፉ ሰው ነውና በቅንነት መንገድ ከቶ አሄድምና የሞቱን ደብዳቤ ለባራን ሲሰጠው ሚካኤል አትፍቶ በደስታ ለወጠ። የስሙ ትርጓሜ ማን እንደ እግዚአብሔር ነው። የሰውን ወደ አምላክ ያምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲልቀኝ ምስጋና ጀምሬ ጸጋዬን አብዝቶ ላበቃኝ ለዝክር የሚካኤል አምላክ ይመስገን እግዚአብሔር። የስሙ ትርጓሜ ማን እንደ እግዚአብሔር ነው። የሰውን ወደ አምላክ ያምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።